የፕሮፌሰር መስፍን ወልደ ማርያምን ህልፈተ ህይወት ተከትሎ ሸገር ከልጅነት ጀምሮ የሚያውቋቸውን ፕሮፌሰር እንድሪያስ ሸቴን አነጋግሯል። ረጅም ዘመን እንተዋወቃለን። በብዙ ጉዳዮች ሐሳባችን አንድ ባይሆንም ከሱ ብዙ ነገር ተምሬያለሁ ሲሉ ተናግረዋል። ከልጅነቴ ነው የማውቀው እና በአፄ ኃይለ ሥላሴ ዘመነ መንግስት በወታደራዊ መንግስትም አሜሪካ እኔ ነበርኩ። እዛ በመጣ ቁጥር አገኘው ነበር። በኢህአዴግም ከዛ ቀጥሎ እንገናኛለን፣ ሁልጊዜ እንወያያለን። ባንስማማም፣ ብንሟገትም፣ ብንከራከርም ብዙ ነገር ከሱ ተምሬያለሁ። ፕሮፌሰር መስፍን ጠንካራ፣ ሀገራቸውን የሚወዱ፣ በምንም ሁኔታ ውስጥ ቢሆን ኢትዮጵያን የሚያስቡና ራሳቸውን የሚሰሙ ግልጽ ሰው እንደሆኑ ፕሮፌሰር እንድሪያስ ይናገራሉ። በጣም ሀገሩን ህዝቡን የሚወድ ሰው ነው። ጠንካራ ሰው ነው። ታሞ በእድሜም በጣም ገፍቶ ሀሳቡ ስጋቱ ከኢትዮጵያ ተለይቶ አያውቅም። እርግጥ አንዳንድ ጊዜ በሀሳቡ አለመስማማት ይቻላል፣ በፖለቲካ አካሄዱ አለመስማማት ይቻላል። ነገር ግን ከመምህርነቱ ከደራሲነቱ አልፎ ለሀገሩ ምንጊዜም ራሱን እና ህይወቱ እንደሚሰዋ ግልጽ የነበረ ሰው ነው። በሱ በጣም ሊከበር ይገባዋል። ፕሮፌሰር መስፍን ወልደ ማርያም ለሰብአዊ መብት፣ ለሰላም መከበር፣ የህዝብን ችግር ለማሳወቅና ለማጋለጥ የሰሯቸውን ስራዎች አብነት በማንሳት ፕሮፌሰር እንድሪያስ ያስረዳሉ። ለሰብአዊ መብት፣ ለሰላም ለምሳሌ በወሎ ረሀብ እዛው ድረስ ተማሪዎችና መምህራን ይዞ በመሄድ የህዝቡን ችግር ለማሳወቅ ለማጋለጥ እና መንግስት በራሱ በታየው እውነት እንዲገራ እና እንዲወቀስ ለማድረግ ሰፊ ጥረት ያደርግ ነበር። ፕሮፌሰር መስፍን ከአብዛኛው ምሁራን የተለየ ባህሪ እንዳላቸውና ይህም ለሌሎች ትምህርት የሚሆን ሌጋሲያቸው ነው ይላሉ ፕሮፌሰር እንድሪያስ። ብዙ ጊዜ በሀገራችን ምሁራን ዳር ቆሞ ተመልካች መሆን ወይም ድጋፍ ለመንግስት መስጠት ወይም አለመስጠት እንደዚህ አይነት ተግባራት ላይ ይወሰናሉ። እሱ ግን በጽሁፍም በአንደበትም ማንኛውም መንግስት ቢሆን የማይበጅ ከመሰለው ለመቋቋም ወጣቶችን ደግሞ ለሀገራቸው ያለባቸውን ውለታ እንዲወጡ በማበረታታት ሰፊ ቅርስ የተወ ይመስለኛል። ሀገራችን ካሉባት በርካታ ችግሮች እንድትላቀቅ በርካታ ጥረቶች ተደርጓል፣ መስዋዕትነትም ተከፍሏል። ይህ ከንቱ እንዳይሆን የፕሮፌሰር መስፍን ልፋትና ድካም ጠቃሚ ቅርስ ይሆናል ነው ያሉት ፕሮፌሰር እንድሪያስ። ሀገራችን ለረጅም ጊዜ በጦርነት በችጋር በነጻነትና እኩልነት መደፈር በጣም ተጎድታለች። ከዚህ በደል እንድትላቀቅ ብዙ ጥረት ተደርጓል። ብዙ ሺህ የሚቆጠሩ ወጣቶች ህይወታቸውን ሰውተዋል እና የእነሱ መስዋዕትነት ከንቱ እንዳይሆን ሀገራችንም ከችጋር ከጠኔ ከነጻነትና እኩልነት አለመከበር እንዲላቀቅ እያንዳንዳችን ጥረት ማድረግ አለብን። ምንም መንግስት ምንም አይነት መልካም ፍቃድ ቢኖረው ይህንን ሊያደርግ አይችልም፣ የህዝቡ ትጋት ከሌለ። ይሄ ይመስለኛል የህዝቡ ጠቃሚ ቅር። በማስተማር በምርምርና ለነጻነትና ለሰብአዊ መብት በመሟገት የሚታወቁት ሀሳባቸውን በድፍረት በመገናኛ ብዙሀን በመናገርና በመጽሐፍ የሚታወቁት ፕሮፌሰር መስፍን ወልደ ማርያም በተወለዱ በ91 ዓመታቸው ህይወታቸው ማለፉ ተሰምቷል። በኢትዮጵያ ጉዳይ ከመናገር ወደ ኋላ የማይሉትና ፍትህም ሲጓደል የሚጮሁት እውቁ ምሁር ፕሮፌሰር መስፍን ወልደ ማርያም በ91 ዓመታቸው ህይወታቸው ማለፉ ተሰምቷል። የፕሮፌሰር መስፍንን ህልፈተ ህይወት በድንገት የሰሙት የተማሪ ቤት እንዲሁም የስራ ዓለም ወዳጃቸው ዶክተር ኃይሉ አርአያ የሰማሁትን ማመን አልችልም ሲሉ ይህን ነገሩን። በቀበርም ያቅተኛል ከአሁን ይህንን አሁን የሚሰማውን ነገር ምን ይችላል ጊዜ ቅድም እንዳልኩ ከየት ጀምራለሁ ነው የምለው። ቀን ቀን እዚህ ካሉ ሰዎች ትልቅ ሰው እነዚህ ፈረንጆች ጃያንት ከሚሏቸው ከምንላቸው ሰዎቻችን አንዱ ነበረ የምንደማወቅ። ከፕሮፌሰር መስፍን ወልደ ማርያም ጋር እውቅና የጀመራችሁት መቼ ነበር ሲል ሸገር ዶክተር ኃይሉ አርአያን ጠይቋል። ይህ እንግዲህ የማውቀው ዩኒቨርሲቲ ማስተምር ነው። እሱ በጂኦግራፊ ሙያው እንዲያውም ወደ ኋላ ሄጄ እንዲያውም ተማሪ ነበርኩኝ በማለት ነው እንጂ አዲስ አበባ ዩኒቨርሲቲ መጀመሪያ ቀዳማዊ ኃይለ ሥላሴ የሚባል ነገር ከመምጣቱ በፊት
የዩኒቨርሲቲ ኮሌጅ የሚባል ነበር የመጀመሪያ የከፍተኛ ትምህርት ተቋም እና እሱ ከህንድ ተምሮ በሙያው ተምሮ መጡ። ይህኔ ደግሞ ከመምህርነት ወደ ዩኒቨርሲቲ ኮሌጅ የሚባለው ነገር እዛ ስገብቼ ተማሪ ነበርኩ። ገና ወጣት አስተማሪ ነበረ እና እዛ ጊዜ ጀምሮ ነው እንግዲህ የማውቀው። በኋላ ደግሞ አብረን ስንሰራ ነበር። በማስተማር ብቻ ሳይሆን በሀሳብ በልውውጥ ብዙ ተካፍለናል። ፕሮፌሰር መስፍን ወልደ ማርያም በኢትዮጵያ ፖለቲካና በማህበራዊ ህይወት ውስጥ በእርሶ እይታ እንዴት ይገለጻሉ ስንልም ጠየቅን። ትልቅ ሰው ነበረ፣ ቀና ሰው ነበረ፣ በን ለሚያምንበት የቆመ ነበረ። ትልቅ ሰው ነበረ። እውቀቱም በሙያውም ብዙ የላቀ ብዙ የሚያቅ ሰው ነበረ። ትልቅ ሰው ነበረ። ብዙ በጽሁፉም ሀሳቦቹን ያለውን አቋም ያለውን እምነት በተለያየ መንገድ በቃል በማስተማር ብቻ ሳይሆን በጽሁፍም ለብዙ አመታት ሲያካፍል የኖረ ሰው ነው እና እንደዚህ ያለ ሰው ማጣት ማለት ነው። የጎርፍ የነበረ ሀሳብ ይፈስ የነበረ ሀሳብ እንደሆነ ማቆም ቆመ ማለት ነው እንዲመስለኝና በጣም የሚያሳዝን። የኢትዮጵያ ሰብአዊ መብት ጉባኤን በመመስረትና በመምራት የፕሮፌሰር መስፍን ወልደ ማርያም ስም በጉልህ ይነሳልና በዚህ ዙሪያ የሚያውቁትን ይንገሩን ስንል ዶክተር ኃይሉ አርአያን ጠይቀናል። ሰብአዊ መብት ነቡ ትልቅ ሚና ነው የተጫወተው። ትልቅ አስተዋጽኦ ነው ያደረገው። እስካሁን ድረስ የሀውልቱ እስካሁን ድረስ አለ። የእሱ አስተዋጽኦ ድርጅቱ ያቆመው ያደረገው አስተዋጽኦ ከፍተኛ ነው። ትልቁ ስራ ነው እሱ ከማስተማሩ ከዩኒቨርሲቲው ትምህርት በተጨማሪ የሰመጉ አስተዋጽኦ ሌላው ሀውልት ነው። ፕሮፌሰር መስፍን ኢሰመጉን ከመሰረቱ በኋላ በተወሰነ ደረጃ አብረን ሰርተናል ሲሉም ዶክተር ኃይሉ አርአያ ይህን ጨምረዋል። በዚህ በሰብአዊ መብት በኩል እሱ ባደረገው የጀመረው ተቋም በተቻለ መጠን ትንሽ ሳትስ ያለ በእሱም ጋባዥነት ብዙ ጊዜ ብዙ ተነጋግረናል። ምን ይዤ የምንተዋለ በጣም ባህር ነው ሰው የእውቀት ባህር ነው። በጣም የሚያምር ቅንነቱ እምነቱ ለሀገር የለው ፍቅር የሚገርም ነው እና እንደ ሰው እውነተኛ ሰው ንጹህ ሰው የሚያምንበትን በሚያምንበት አማ ጉዳይ ያም በሚያምንበት አንዳንድ ጊዜ ሊሳሳት ይችላል። ነገር ግን በአብዛኛው ቀና ሰው ትልቅ ሰው ነው የምለው። ፕሮፌሰር መስፍን ወልደ ማርያም ከዩኒቨርሲቲ መምህርነታቸው በተጨማሪ የተለያዩ መጽሐፍትን የጻፉ በፖለቲካው መስክ በቀጥታና በልዩ ልዩ መንገዶች በመሳተፍ ለሀገራቸው ኢትዮጵያ ይበጃል ያሉትን ሀሳብ በማቅረብ የሚታወቁ የአደባባይ ሰው መሆናቸውን ብዙዎች ይመሰክሩላቸዋል።